ብስ ላ ረማራም አልሐምዱላ ቢልዓለሚን አላ ላሙ ሱሚንሰላሙ አሌም ረላ በረካቱ ይህ የታሪክ ማህደር ፕሮግራማችን ነው በዚህ ፕሮግራም ግዲህ የኢትዮጵያ ሙስሊሞች ታሪክ ባህል ይተነተንበታል በዚህ ፕሮግራም የተለያዩ እንግዶች በየሳምንቱ ይጋበዛሉ የዛሬው ዶክተር አማን ይሰኛል የመጀመሪያ ድግሬውን በሊንግስቲክ አዲስ አበኢኒቨርስቲ ወስደል ማስተርስ ና ፒችዲ የትምህርት ተምሯል ማለት ነው እንግዲህ በአሁኑ ሰዓት በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም ውስጥ በባህልና በታሪክ ዙሪያ ላይ አስተማሪም ተመራማሪም ነው ወጣት ነው እንግዲህ የዚህ ፕሮግራም እንግዲ አስረንክ ከልብ አመሰግናለሁ በጣም ጥሩ ምናልባት እንግዲህ ስለአንተ ያው የተወሰኑትን ነገር ያነሳ ነው አብረን ስለምንቆይ እንግዲህ ወደፊትም በደንብ እንገልጻቸዋለን በተለይ እንግዲህ ፊሎሎጂ የምንላቸው የትምህርት ክፍሎች ለኢትዮጵያ ሙስሊም ብዙዎቻችን ሚዲያ ላይ እንደው ስላልወጣ ነው እንጂ በጣም ትልቅ አስተዋጽኦ አድርገዋል ብዙ አልተወራም ሚዲያ ላይ እና እንግዲህ በተለይ ገጠር ውስጥ ያሉ የተላለቅ የእውቀት ማዕከላቶችን ከአሁን በፊት የነበሩ ታሪኮችን ስነ ጽሁፎችን በደንብ እንዲወጣና ጥናት እንዲደረግበት ያደረጉ የትምህርት ክፍሎች ናቸውና ና በጣም እናመሰግናቸዋለን ምናልባት ብዙ ወንድሞች አሉ ውስጥ ምናልባት ከነዛ ውስጥ አንዱ ነህና አንተ መወጣት ነህ ብዙ እንደምትንቀሳቀስ ማቃለሁኝ በዛሬው እንግዲህ ምናልባት እነዚህ እዚህ ፕሮግራም ላይ ያው ስነ ጽሁፍ አንዱ ነው የታሪክ አካልም ስለሆነ ና አንተ ጋር በተለይ እንግዲህ ባሌ አካባቢ ላይ በሰፊው ጥናቶችን ሰርተሃል ና ስለ ባሌና የስነ ቁርኝት በደንብ እናነሳለ ምናልባት እዛ ከመግባታችን በፊት ግን ባሌና ስላም የመሳሰሉ ነገሮችን በደንብ እናነሳ ይሆናል ና እንደው ወደ እነዚህ ሀሳቦች ከመግባታችን በፊት እንግዲህ ኢትዮጵያ በእስልምና ታሪኳ በጣም ሰፊ ነው እንደው አንዱን ነቅሰን ብናነሳ አንደኛው የስነ ጽሁፍ የምንለው ነገር አለ ስነ ጽሁፍ ሲባል እንግዲህ በኋላ ብለን እናብራረዋለን ይሄ የስነ ጽሁፍ ባህሉ የስነ ጽሁፍ ታሪኩ እንደማለት ነውና ምን ይመስላል እስኪ እንደው የኢትዮጵያ ሙስሊሞች የስነ ጽሁፍ ሀብቱ ምን ይመስላል እንደው በተለይ አንተም የኢትዮጵያ ጥናትና ምርምር ተቋም ውስጥ ስለምትሰራ ምርምሮችንም ስለምታደርግ እንደው ሀብቱ ምን ይመስላል እስኪ ጥሩ ጥሩ ነገር ነው ያነሳ ሁዱ የኢትዮጵያ ሙስሊም ታሪክ ስነ ጽሁፍ እንዲሁም ቅርጾች በጣም ሰፊ ናቸው አብዛኞቻቸው ትኩረት አላገኙ ይህም በሁለት መንገድ ነው አንደኛ አንዳንድ ጸሐፊዎች አውቆ የዘለሏቸው ታሪኮች ና አንዳንድ ትልልቅ ስልጣኔዎች ነበሩን ሌሎች ደግሞ አውቆ ያሳልፏቸው ሌሎች ደግሞ ሳያውቁ የላቸውም ብለው በደፈናው ወደ ፔሪፌሪ ሳይሄዱ እዚ ከተማ ቁጭ ብለው በመደምደም አይ እነዚህ ሰዎች ታሪክ የላቸውም ስልጣኔ የላቸውም በማለት የዘለሏቸው ቁጥር ስፍር የለውም ያም ሆነ ይህ በተለይ አሁን ሞደርን ኤጁኬሽን ሀገራችን ላይ ከተስፋፋ ወዲህ በተለይ ደግሞ እዚሁ አዲስ አበባ ዩኒቨርሲቲ ፊሎሎጂ ዲፓርትመንት ከተከፈተ ወዲህ ኦልሞስት አሁን ወደ 1 አምስት አመት አካባቢ ሆነዋል ብዙ ጥናቶች ተካሂደዋል እነዚህ ጥናቶች በዋናነት የሚያተኩሩት አብዛኛው የኢትዮጵያ ሙስሊሞች ጥንታዊ መዛግብት ጽሁፍ ምን ይመስላል ይህ ጽሁፍ አርቱ ምን ይመስላል ይህ ጽሁፍ ይዘቱ ምን ይመስላል እንዲሁም መልእክቱ ምን ይመስላል የሚለውን በተለይ ከሳይንስ አንጻር በጣም ብዙ ጥናቶች ተሰርተዋል በዚህም ጥናት ከ 5 በላይ የማስተር ቴሶች ተሰርተዋል እስካሁን ድረስ ማለት ነው ከ በላይ ጥናቶች ተሰርተዋል እስከ አምስት የሚደርሱ ፒችዲ ጥናቶች ደግሞ እስከዛሬ ድረስ ተሰርተዋል አሁን ደግሞ ብዙ ፒችዲ ተማሪዎች አሉን እነዚህም ተማሪዎች እዚሁ ዙሪያ በተለያየ የኢትዮጵያ ሙስሊም አካባቢ ላይ የጥንታዊ መዛግብቱ ስልጣኔ ምን ይመስላል ይዘታቸው ምን ይመስላል ከታሪክ አንጻር ከአርት አንጻር እና ለዚህ ለአሁን ሞደርን ኤዱኬሽን ደግሞ ምን አይነት ሮል አለው ምን አይነት ግብአት አለው ለአሁኑ እውቀታችን እንዴት ልንጠቀምበት እንችላለን የምለው ጥናት እየተደረገ ነው ና አሁን ጥሩ ደረጃ ላይ ይገኛሉ በቂ ባይሆንም እንደ መነሻነቱ ጥሩ ነው በዚህ እንደዚህ ቀስ እያለም ከሌላ ዩኒቨርሲቲ ጋር እየተደጋገፍን ከሄድንበት ብዙ ነገሮችን መስራት እንችላለን ብዬ ያስባለሁ አሁን ያለው ግን ጥሩ እንቅስቃሴ ነው በጣም ጥሩ እንዳንድ ተመራማሪ እንግዲህ እንደ ግለሰብ ነው የምጠይቀ የኢትዮጵያ ሙስሊሞች መዛግብት እንግዲህ ያው ብዙ ነው እንደው በጥናት አጋጣሚ እንግዲህ የተለያዩ ቦታዎች ተንቀሳቀሳለ ብዬ ያስባለሁ ና እንደ አንዴ ግለሰብ እንደ እንዴት ትገልጸዋለ እስኪ እስልምና ሲነሳ ብዙ ጊዜ ያው እንግዲህ መካከለኛው መስራቅ የነበረ እስልምና መጀመሪያ ምንጩ አለ እኛ ያው ብዙ ጊዜ አፍሪካ ምናምን በራቀ ቁጥር ብዙ ጊዜ የእስልምና ሀብቱ በጣም ትንሽ ሊመስል ይችላል በተለይ የውጩ ለውጩ አካላት እና አሁን በቅርብ ጊዜ ናቸው የተለያዩ የታሪክ ባለሙያዎች እንደዚሁ የቋንቋ ባለሙያዎች በደንብ ጥናት እየሰሩበት የኢትዮጵያ ሙስሊምን ያክል ግዙፍ እንደሆነ ና ትልቅ አስተዋጽኦ እንዳደረገ እያጥናን አሁን ወደ ህዝቡ እይወጣ ያለው ና ልክ እናንተ እንደ አንድ ግለሰብ እንዳንድ ተመራማሪ ለጥናት ስትንቀሳቀስ ያያቸው በተለይ የጽነ ጽሁፍ ሀብታችን ምን ይመስላል ግዝፈቱ ምን ይመስላል ይሄ ቁጥር ስፍር የለውም አክቹዋሊ እንዲ ብለን ለመገመት በጣም ይከብዳል ወደዛ ከመግባቴ በፊት እስቲ የእስልምና ስነ ጽሁፍ ምን ይመስላል በተለይ ደግሞ አሁን እንዳልከው ብዙ ስነ ጽሁፍ በተለይ ሞደርን እንትን ላይ ነው ትኩረት የሚያደርገውና የእስልምና ስነ ጽሁፍ ምን ይመስላል በለምስና ለሁለት ይካፈላል አንደኛው አለማዊ ነው ሁለተኛው ደግሞ ዲናዊ ወይ እስላማዊ ነው ዲናዊ ምን ምን እንደያዘ የታወቀ ነገር ነው ስለ ዕልም ምንማርበት ዴይሊ አስተማሪው ከተማሪው አስተማሪው ከደረሶቹ ጋር ሼሆች ዑለማዎች የምቀራሩበት ተፍሲርን ያዘለ ቁርአንን ያዘለ ናሕውን ያዘለ ፍቅህን ሓዲስን ታሪክን ሲራን ያካተተ እስላማዊ ስነ ጽሑፍ እንለዋለን እስላማዊ ስነ ሌላው ደግሞ ዓላማዊ ላይ ያተኮሩ እንደ ታሪክ እንደ ሎጂክ መንጥቅ የምንላቸው እንደ ፖለቲክስ እንደ ጂኦግራፊ እንደ ሂሳብ እና ሲንታክስ ወይ ደሞ የአረቢክ ሰዋ አረብኛ ሰዋሰው ምንላቸው እነዚህ አላማዊ ስነ ጽሁፍ ናቸው ሁለቱም ስነ ጽሁፎች የተመረከቱ በኢትዮጵያ ሙስሊሞች ልቃውንት ነው ይወራረሳል ሁሉም የራሱ ቨርሽን አለው እኛም ኢትዮጵያ ውስጥ ስንመለስ ደግሞ በተለይ ብዙ ጊዜ አጀሚ ማለትም ሀገር በቀል ፍደልን በመፍጠር የራሳቸውን ስነ ጽሁፍ ሲያሰራጩ ከቦታ ወደ ቦታ ሲያስተላልፉ ቆይቷል እና ዳሬ ላይ ብናቸው እነዚህ ሴንተሮች የትነት ብለን ብናስብ ማአት ናቸው ከደቡብ እስከ ምስራቅ ከምስራቅ እስከ ሰም ብቻ በጣም ሰፊ ነው 10 ሺህ 20 ሺህ የምንለው ጉዳይ አይደለም ስላልተጠና ጅማሬ ላይ ያለ ነው አሁን አሁን በቅርብ ጊዜ ጅማ አካባቢ ሄድን ያየ ነው በሺ በሺዎች መቆጠር ነው አንድ ቤት ውስጥ የምታገኙ ከ500 በላይ አለ አንድ ቤት ውስጥ ገብቶ አይደል ወደ ወሎ ስትሄድ ወደ ሀረር ስትሄድ ወደ ባሌ ስትሄድ ብዙ ብዙ ቦታ ስትሄድ አሁንም ወደ ዘቢሞላ ራሱ የራሱ ፕራይቬት ኮሌክሽን ሴንተር አለው አልተጠናም እነዚህ ነገሮች አልተጠኑም እና እንዲሁ ሰርቬ ብናደርግ ግን ምን ያህል ሊሆን ይችላል ብለን ልንገብት እንችላለን ግን ደግሞ ስላላየ ነው መገመቱ በጣም አስቸጋሪ ነው ሰው ቁጥራቸው በጣም ብዙ የሆነ የእስላማዊ ስነ ጽሁፍ ተሰራጭተው ይገኛሉ ተደብቆ ይገኛሉ በብዛት ደግሞ አልተጠኑም በጣም ጥሩ ጉዳዩ እንግዲህ በጣም ሰፊ ነው ምናልባት ወደ ባሌ ያው የመነሻ ሀሳባችን ወ ደግሞ መነሻ ፖንታችን እሱም ስለሆነ ወደዛ ሊወስደን የሚችል ነገር አንድ ነገር እናንሳ እንግዲህ የኢትዮጵያ ሙስሊሞች ሲነሱ መጀመሪያ እስልምና የመጣበት መንገድ አለ በየአካባቢው እንግዲህ እነዛ ስብስቦቹ እየበዙ እስልምና እየተስፋፋ በመጣ ቁጥር በየቦታው ነበሩ ና ማህበረሰቡን ሲመሩ የቆዩ ሱልጣኔቶች ነበሩ ና ስለ እነሱ እስኪ ናንሳ ና ምናልባት በኋላም እንግዲህ ያው አንዱ እዚ ውስጥ ስለሆነ የኢትዮጵያ ሱልጣኔቶች ምን ይመስላል እዛ ውስጥ ያለው እስላማዊ ስልጣናቸው ውስጥ ምን ይመስል ነበር ጥሩ ስለ ባሌ ወይም ደግሞ ባሊ ዛሬ ላይ ባሌ እንላለን ድሮ ባሊ ነው የምትባለው ስለ ባሊ ሱልጣኔት ስናነሳ የምናገኛቸው መረጃዎቻችን ሶስት ናቸው አንደኛ አረቢክ ሂስቶሪያፈርስ የምንላቸው በአረብኛ የተጻፉ ዶክመንቶች በተለይ ደግሞ አረቦች የጻፉልን ሰነዶች እነሱ ናቸው ሁለተኛ ኢንስክሪፕሽን የምንለው በድንጋይ ላይ የተጠረቡ ጽሁፎች ሶስተኛ የአርኪኦሎጂ ውጤት ነው ሶስቱን መረጃ ነው የምናገኘው ለመጀመሪያ ጊዜ ስለ ባሌ እየተናገረው የአረብ ሂስቶሪያጋፈር የምባለው እብን ፈላላ አልዑመር የምባል የአረብ ጸሐፊ ነው ይህ አረብ ጸሐፊ አንድ ኢትዮጵያዊ አብዱላህ ላይ የሚባል ግብጽ ውስጥ ያገኘዋል ሲያገኝ ስለ ኢትዮጵያ ሱልጣኔቶችን መጽሐፍ ይጀምራል ለመጀመሪያ ጊዜ የጻፈው እሱ ነው አስራ ሶስተኛ ሴንቸሪ አካባቢ ማለት ነው ለመጀመሪያ ጊዜ ዶክመንት ተደረጉ እነዚህ ሰባት ስልጣኔቶች በዚህ በእብን ፈላ ል ዑመሪ ነው ማለት ነው እነዚህም ሰባቱ ስልጣኔቶች አንደኛው ባሌ ነው ሁለተኛ እፋት ነው ሶስተኛ ዳዋሮ አራተኛ አረባቫኒ አምስተኛ ሸርካ ስድስተኛ ሀዲያ ሰባተኛ ኢፋት ጠቅሻ አለ ሻው አደለማል ሀዲያ ባሌ ደዋሮ ሽርካ አረባብኒ ኢፋት ባሌ አለ ሰባት ናቸው ማለት ሰባቱ ስለ ሰባቱ አጠቃላይ አሰፋፈራቸው ምን ይመስላል የሰው ብዛት ምን ይመስላል የንግድ እንቅስቃሴያቸው ምን ይመስላል አሚራቸውስ ማን ነው ምን ይመስላል የምለውን ለመጀመሪያ ጊዜ የሰነድልን ብን ፈጠለላ አልመሪ ነው ማለት ነው ከዛ በኋላ በነገራችን ላይ ባሌ የምትታወቀው በግብጾች እና በሶሪያኖች አካባቢ የምትታወቀው ብላድ ዘይ ልዕይ በመባል ነው አይሜን ኖት ኦንሊ ባሌ ሰባቱ ሰባቱ ግዛቶች ብላድ ዘይ የዘይላ ሀገር በመባል ነው የምታወቁ እነዚህ ምክንያቱም አንድ ነበሩ እና ነው ከዛ በኋላ የምናገኘው ከእብኒ ፈደል መሪ በኋላ የምናገኘው ተጠረቡ ኢንስክሪፕሽኖች ናቸው መቃብር ላይ ተጻፉ ዛሬ ላይ ድሬሸ ከና ሁሴን አካባቢ እናገኛለን ሶፍ ማር አካባቢ እናገኛለን የተለያዩ የገጠራማ ባሌዎች ላይ በተለይ ወደ ቆላማ አካባቢ የምናገኛቸው የጽሁፍ መረጃዎች አሉ ሌላው ሶስተኛው የምናገኘው የአርኪኦሎጂ ነው አርኪኦሎጂ በተለይ ከድሬሸ ከና ሁሴን አምስት ኪሎ ሜትር ወጣ ብሎ የምትገኘው አንድ ትንሽ መንደር በላ ትባላለች። የባርኪዮሎጂ ጥናት አሁን እየተደረገ ነው እና ባለው ሰርቬ መሰረት ከዘጠኝ መቶ ዓመታት በላይ እድሜ ያለው መስጊድ ተገኝተዋል የፈራረሰ መስጊድ ግን ሙሉ ያልሆነ ግማሽ አካሉን የያዘ መስጊድ ከ መቶ ዓመታት በላይ ያስቆጠረ እድሜ መስጊድ ተገኝተዋል ድሬሽ ወደ ሶፍ ኡመር ዋሻ አካባቢ የተለያዩ ቅርጾች ድንጋይ ላይ የተቀረጹ ቅርጾች አሉ እነዚህ ነገሮች ሰፊ የአርኪኦሎጂ ጥናት ያስፈልጓቸዋል ገና ሂደት ላይ ናቸው ብሁንም ግን እነዚህ ሶስቱ መረጃዎቻችን የዶኩመንት የድንጋይ ላይ ጠረባ እንዲሁም ደግሞ የአርኪሎጂ ጥናት ጥሩ ወይ ደግሞ ትልቅ መረጃዎቻችን ናቸው ማለት ነው ሶ በዚህ መሰረት ባሌ ስልጣኔት መቼ ነበረች ብለን ማስቀመጥ እንችላለን እብን ፈደልላ መሪ ከ13ኛው ሴንቸሪ ጀምሮ ያስቀምጥልናል ግን ከዛ በፊት ደግሞ የአርኪሎጂ ጥናት የሚያሳየን ከ መቶ ዓመታት በፊት የምል ነገር አለ ሌላው መረጃዎቻችን ደግሞ በተለይ ደግሞ ረቢዓ ስለ ሼከና ሁሴን የሚያወድስ ዶክመንት እንደሚያወራው እድሜያቸው ወደ ኋላ ስንመለስ 1ሁለተኛ ሴንቸሪ አካባቢ እንደሆነ ያሳየናል ይህ ማለት የባሌ ሱልጣኔት በጣም የቆየ ነው ቢያንስ የአንድ ሺህ ዓመታት ታሪክ ያላት ከሸዋ ሱልጣኔት ማትተናነስ ረጅም ታሪክና ስልጣኔ ያላት ሱልጣኔቱ ማለት እንችላለን እንደነገርኩ እነዚህ ስልጣኔቶች ሰባቱ ስልጣኔቶች የተበታተኑ የራሳቸው አሚር የነበራቸው ናቸው ና በኋላ ላይ ግን አሚር ሳዕደዲን የራሱን ጥረት አድርጎ ነበር ሰብረዲን ና ሳዕደዲን የራሳቸውን ጥረት አድርጎ ነበር እነዚህን ስልጣኔቶች አንድ የማድረግ ግን ያ ነገር በደንብ ልሳካ አልቻለም በኋላ ላይ ግን 16ኛው ሴንቸሪ ላይ የመጣ ኢማሙ አህመድ እነዚህን የተበታተኑ ግዛቶችን አንድ በማድረግ በአንድ አሚር ስር እንድተዳደሩ የራሱ የሆነ የሴንትራል ኮማንድ እንትን እንድኖሩ የማዕቀፍ እንድኖረ አድርጎ ለ አምስት ዓመታት አስተዳድረዋል ማለት ነው ግን ይሄ ስልጣኔቶች በጣም ተጠናክረው አንድነት ፈጥረው በዚህ ቀጥሎ እንዳሉ ኢማሙ አህመድ ከሞቱ በኋላ ብዙም ሳይቆይ አሚር ኑር ሙጃሂድ ስልጣን ይዞ ነበር ስልጣን ነበር እና ነገር ግን እንደዚህ እንደበቀደሙ መቀጠል አልቻሉ አንደኛ ለረጅም ጊዜ የቆየ ከክርስቲያን ሃይላንድ ኪንግደም ጋር ጦርነት ነበር። ያ ጦርነት በጣም አዳክሟቸዋል ያዳከማቸው ሙስሊሞችን ብቻ ሳይሆን ክርስቲያኖችንም ነው ያዳከመው ሁለተኛ እነዚህ ሰዎች ሁለቱም ግሩፖች ከኢንተርናሽናል ጉሩፖች በተለይ ከፖርቹጊስ ና ከቱርክ እርዳታ ያገኙ ነበር ቱርክ ደግሞ እዛኔ ከክሩሴድ ውስጥ ከገባችው ጦርነት በጣም ስለከበዳት ለኢትዮጵያ ሙስሊሞች እርዳታ በደ ማዳረስ አልቻለችም ፖርቱጋልም አልቀጠለችበትም የውጭ አገር የነበረው እርዳታ በመጠኑ በሆን ቀንሰዋል ማለት ነው ሶስተኛው በሽታ ተከሰተ እንደምታወቀው የኢትዮጵያን ሙስልሞች የሴንትራል ር ደግሞ መናገሻው ሲትያቸው ሀረር ነበር ሀረር አካባቢ ትልቅ በሽታ ወረርሽኝ ተከሰተ ይህ ወረርሽኝ እዛ አካባቢ ያሉ በነገራችን ላይ አሚር ኑር ብን የሞተው በዚህ ወረርሽኝ ነው አሚሩ ከሞተ በኋላ ህዝቡ ተበታተነ ያ የነበረው የአንድነት መንፈስ ተበታተነ ለስደት ተጋለጡ ማለት ነው እነዚህ እነዚህ ፋክተሮች ዋና ነጥብ ናቸው ለዚህ ለባሌ ስልጣኔት ሆነ አጠቃላይ የዚህ የኢትዮጵያ ሱልጣኔቶች መውደቂያ ዋና ዋና ምክንያቶች ናቸው ከዛ በኋላ ሀይለኛ ስደት ነበረ እንደምታወቀው በታሪክ ደግሞ አግሮ ግሩፕ ሩፕ የምባል ሙቭመንት ነበር በኦሮሞ ቀጥሎ ደግሞ ሱማሌ ና አፋር ይህ መስፋፋቱ እዚህ አካባቢ የነበረውን ዳይናሚክሱ ሙሉ በሙሉ ቀይሮታል ከዛ በኋላ ሁሉም ወደ ጀጎሉ ተመልሶ ወደ መንደሩ ተመልሶ በራሱ እንድተዳደር ተደረገ ማለት ነው ይህም ሀረር ሱልጣኔት ሀረር ላይ ብቻ እንድወሰን የአዳት ሱልጣን እንደዛ ሁሉ በየቦታው እንድወሰን እና ያ የነበረው የአንድነት መንፈስ እንድበታተን እነዚህ ነገሮች ምክንያት ሆኗል ማለት ነው በጣም ጥሩ እንግዲህ ባህላ ሱልጣኔት እንግዲህ እንደ ሱልጣኔት ዛ መኖሩ የፈጠራቸው ብዙ የውቀት ማዕከላቶች በጣም ደግሞ ማንሳት የምንችላቸው ትላልቅ ስብናዎች የሚኖራል ና እነዚህ ነገሮች ከአፍታ ቆይታ በኋላ ስንመለስ በሰፊው እናነሳቸዋለን ተመልካቻችን አብራቸውን ቆይታ እያደረጋችሁ ስለሆነ ከልብን አመሰግናለን ይህ ፕሮግራም እንግዲህ ከታሪክ ማህደር ይሰኛል ከአፍታ ቆይታ በኋላ ተመልሰን ስንመጣ እነዚህን ሀሳቦች እንግዲህ በሰፊው እናወራለን በያላችሁበት መልካም ቆይታ ይሆናችሁ ቻችን ተመልሰል መተናል አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ እናመሰግናለን የዛሬው እንግዳችን ዶክተር ኑረዲን አማኖ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም ውስጥ መምህርና ተመራማሪ ነው እንግዲህ ያው አንተ ቀጥ ወጣት ብዬ ነው እንግዲህ ጉዳው በጣም ሰፊ ነው ስለ ስልጣነቶች ሲነሱ ቅድም የሰባቱን ስልጣነቶች እንደው በተወሰነ መልኩ ቢሆን ስንጠቅስ ነበረ ከነዛ ውስጥ እንግዲህ ባሌ ነው አንተ ዛ ላይ በደንብ ጥናቶችንም ስለሰራ እሱ ላይ ትኩረት አድርገን እንሄድ ና እንግዲህ የሱልጣን የት ስቋቋም አንድ ስልጣን ከተቋቋመ የእውቀት ማዕከላቶችም አብረ ይነሳሉ እዛ ውስጥ ደግሞ ያሉ ትላልቅ ስብናዎች ትላልቅ የእውቀት ባለቤቶችም ይነሳሉ ና እንደ ውስኪ ስለ ባሌ አካባቢ ስላሉ በተለይ አንተም እዛው ጥናቶችም ላይ ተወሰኑትን እያነበብኩ ነበር ና ምን አይነት የእውቀት ማዕከሎች እንደው ባሌ ውስጥ አሉ የሚሉት ነገሮች እናነሳለን ከየትስ ደግሞ ምሳሌ እነዛ ሶርሶች ውስጥ ምን ይሆናል አሁን የነዛ ወቀት ማቀቶች እንዲቋቋሙ እንደ ምክንያት እንደ ሶርስ የሆኑት አካላቶች እንደማን ናቸው ጥሩ ሶርሶቻችን በሁለት ይካፈላሉ ከ18ኛ በፊት የነበሩ ማለትም በጥምት ጊዜ ወይ ደግሞ ሚድቫል ጊዜ የነበሩ የእልም ማዕከላት ናቸው ሌሎቹ ደግሞ ከዛ ከ8 ሴንሪ በኋላ የመጡ የተሀድሶ ወይ ደግሞ ከመነቃቂያ የነበሩ የዕልም ማዕከላት አሉ ወደ ኋላ ተመልሰን ስናያቸው በጥንት ጊዜ የነበሩት እነ ድሬ ነው ሁሴን አካባቢ የሚገኘው የዕልም ማዕከል ነው በታሪክ እንደሰማ ነው ሼክ ሁሴን ወደ ከ በላይ ደረሶች ነበራቸው ይባላል ከ በላይ ይህም የመጀመሪያ ነው በተለይ በደቡብ ምስራቅ ኢትዮጵያ ትልቅ ደረሶችን የያዘ ትልቅ ማዕከል ነበር ደረሰ አለው ማለት ስነ ጽሁፍ አለው ማለት ነው የእውቀት ስርጭት አለ ማለት ነው የህዝብ ለህዝብ ግንኙነት አለ ማለት ነው ንግድ አለ ማለት ነው ይህ ትልቅ የስልጣኔና የእልም ማዕከል ነበር ማለት ነው ከዛ በኋላ የምናገኘው ብዙም ባይወራለትም የሰውፍ ኡመር ዋሻ አካባቢ የነበረው የእልም ማዕከል ነው ግን እንደ ሸከና ድሬ ሁሴን አይደለም ትልቅ እንትነ ሮል አልነበራቸውም ግን ይሄኛውም የተወሰነ መልኩ የእውቀት ማዕከል ነበር ማለት ነው በኋላ ላይ ደግሞ ግን ከ ሴንሪ በኋላ የመጡ የዕልም ማዕከላት አሉ ይህም በአንደኝነት እንትን ያለው ለሆን የቻለው በአፄ ዮሐንስ ጊዜ እንደምታወቀው ሰፊ ጦርነት ነበር ሙስሊሞቹ ላይ ያንን ጦርነትን ተከትሎ ስደት ነበር ከወሎ የተሰደዱ ሼክ አመድ ለው የሚባሉ ዑለማዎች ነበሩ ወደ ባሌ ስመቱ ትልቅ ዕልምን በአዲስ መልክ ያስፋፉ ማህበረሰብን ያነቃቁ እንደምታወቀው ከ16ድተኛ ቅድም እንዳልኩ ከሱልጣኔቱ መውደቅ በኋላ ህዝቡ እልም ላይ ባዳ ላይ ተዳክሞ ነበር ያንን ግን የተዳከመውን ዕልም የተዳከመውን እውቀት በአዲስ መልክ እንድነቃቁ ካደረጉት ውስጥ ሼክ አሕመድ አልወሎ የሚባሉ በኋላ ላይ ደግሞ ሼክ ሙሐመድ ትልማ ትልሞ በስተመጨረሻ ወደ 19 ሴንተሪ አካባቢ ደግሞ ሼክ መሐመድ ወሃብ ወይም ደግሞ ክ ተሐረው በመባል የምታወቁ እነዚህ ግለሰቦች ትልቅ ምና ተጫውተዋል ህዝብን በማነቃቃት ዕልምን በማዳረስ የተለያዩ የዕልም ማዕከላትን በመገንባት ዛሬ ላይም የነሱ ዳራዎችን እናገኛለን ትልቅ ምና ተጫውተዋል ማለት ነው ዛሌ ላይ የሚገኘው አጋርፋ አካባቢ ሼኮተሐሩ የምባል የዕልም ማዕከል ለዚህ ጥሩ ምሳሌ ነው ቅድም እንደጠቀስኩት በ ሰንሪ ኦር ሞ ሴንሪ አካባቢ ድሬሽ የከና ሁሴን የዕልም ማዕከል ነበር አብያለሁ ያ ተቋረጠ ማለት አይደለም ግን ቀጥለዋል ተቀዛቅዘው በኋላ ላይ ቀጥለዋል ስቀጥል ግን እነ ሼክ ሙሐመድ የሚባሉ የራሳቸውን ፕራይቬት ላይብራሪ በመክፈት እስልምና ሰው ለዚያራ ስመጣ ለተለያየ ነገር ስመጣ ስመጣ ቁርአንን ይዞ እንዲሄድ የተለያዩ የእስልምና ትምህርት መጽሐፎችን እንዲሄድ እንድሰራጭ ከሌላ አካባቢ በማምጣት እዛ በማከማቸት እንዲያነብ በማድረግ ትልቅ ምናን ተጫውተዋል እና እነዚህ የዘረዘርኳቸው ዑለማዎች ትልቅ ምና ተጫውተዋል እንዳልኩ በሁለት ይካፈላል ከ18ኛ ሴንቸሪ በፊት የነበሩ የጥንት ማዕከላት በኋላ ላይ ደግሞ ከ18ኛ በኋላ የነበሩ የመነቃቂያ ማዕከላት ነበሩን ማለት ነው ይህ እንዲህ አልቆመም እንግዲህ እልም ይጀመራል ልክ በአካደሚክ እንደምንለው ፎርማል ኢንፎርማል የምንለው ነገር አለ ኢንፎርማሉ ይሄ በተለያዩ ዛውያዎች ና ሀሪማዎች የምደረጉ የዕልም ማዕከላት ናቸው ፎርማል የምንላቸው ደግሞ የአሁኑ ሞደርን መድረሳዎች ናቸው ባሌ ውስጥ ግን ወደ ኋላ ተመልሰን ስናየው የአሁኑ ሞደርን መድረሳ ከመጀመሩ በፊት የኢንተሌክቹዋል ሙቭመንት ነበር ይህ ሙቭመንትን ታዋቂ ዑለማዎችን ያማከለ በተለይ ደግሞ በጣሊያን ወረራ ጊዜ ማጆሪቲው የዛ አካባቢ ትልልቅ ዑለማዎች ወደ ሀጅ ሄዷል ሓጂ ሲሄዱ እንግዲህ እዛ ዕልም ቀርቶ ነው መጡ መዲና ይሄዱና ዕልሚ ይቀራሉ ወደ አልኣዝሃር ዩኒቨርሲቲ እየሄዱ ይቀራሉ ከዛ ተመልሶ ወደ ሀገራቸው ደግሞ ማህበረሰቦቻቸውን ያገለግላሉ ከዚህ ውስጥ የምናወሳቸው የነ ዳዲ ተሬ ቤተሰቦች እነ ሱልጣን ንውሖ የምባሉትን እናገኛቸዋለን በኋላ ላይ ደግሞ የኢንተሌክቸዋል ሙቭመንት ዋና ፈርቀዳጅ ብለን የምናስባቸው እና ሼክ ሐሰነ ጉሬ እነ ሼክ ኢስሐቅ በኋላ መጨረሻ ላይ ደግሞ እስከ ደርግ ድረስ ይኖር የነበረውን እና ሁሴን ሱራ ትልቅ ተጽዕኖ ፈጥሯል ማለት ነው ይህ ተጽዕኖቸው በስነ ጽሁፍ አለ በመማር ማስተማር አለ የአሁኑ የምናገኛቸው ደግሞ ሞደርን ኢስላሚክ ስኮልስ ላይክ መድረሳ የምንላቸው ላይ ትልቅ ሮል ተጫውተዋል ሰው በዚህ የምናወሳቸው ወደ መድረሳ ስንመጣ ደግሞ እነ ክ አብዱራማን አደም እነ ክ ሰዒድ አቡበከር ክ አብዱራሒም የምባሉ ትልልቅ ዑለማዎች ትልቅ ሮል ነበራቸው ማለት ነው ያ ገጠር ውስጥ የነበረው እውቀት ወደ ከተማ መጥቶ የከተማ ልጆችን ከዚህ ማዕድ እንድጋሩ ትልቅ ምና ተጫውቷል ማለት እንችላለን በጣም ጥሩ እነዚህ እውቀት ማካከሎች እንግዲህ ያው አካባቢ ላይ ይችላል ወደ ሰሜኑ ኢትዮጵያ ስንሄድ አንድ የእውቀት ማካከል አንድ ነገር ብቻ ላይ ያስተምር ይችላል ና ብቻ ያስተምር ይችላል ሶፍ አይነት ነገር ፊቂ ሊሆን ይችላል ና ባሌ ላይ ምን አይነት የእውቀት ዘርፎች ተኩረው ያስተምረው ነበር እነዛ ተቋማቶች በተለይ የጥንታዊዎቹ መረጃዎች ካሉ በሁሉም ፈን እናገኛለን ነህቡ ብቻ ስቀር ነህቡ ያለው ከወሎ ጋር ስናነጻጽር ያኛው የወሎ ይበልጣል በጣም አድቫንስድ ስለሆነ እንደምታወቀ ወሎ በእልም ማዕከል በጣም ፈርቀዳጅ ናት ሀረርም ፈርቀዳጅ ናት ባሌ ከሀረር እና ከወሎ በኋላ የመጣች ናት ገብቶ ስለዚህ ባሌ ያሉ ድረሶች ሁሉንም ፈኖችን ጠቅልሎው ከያዙ በኋላ የሚሄዱት ወደ ወሎ ነው እዛ ይሄዳሉ ማለት ነው ሶ ባሌ ላይ ዛሬ ላይ የማታገኘው የዕልም እውቀት የለም በተወሰነ መልኩ ነሁም አለ ግን ነሁ ያለው ደግሞ ወሎ ስለሆነ ደረሶች ያላቸው አማራጭ ወደ ወሎ መሄድ ነው ሌላው ፈን ዛ ይገኛል ይሰጣል ማለት ነው በጣም ጥሩ እንግዲህ የእውቀት ማዕከላቶች መኖራቸው አንድ አካባቢ ላይ ቅድም አንተ ነበረ ማህበረሰብ ለውጥ ላይ በሁሉም ዘርፍ ላይ ትልቅ አስተዋጽኦ ያደርጋሉና ባሌ እንግዲህ አንዱ ይጠቀሳል በኢትዮጵያ ታሪክ ላይ በተለይ ይሄ ሙቭመንት ላይ በጣም ይታወቃል ምንድ አመፅ በለው አመፅ ይደረጋል በዘመኑ የነበረውን ግፍ እንትን በመከላከል ይታወቃል ና እነዚህ ማዕከላቶች ወይ ደግሞ እነዚህ ስብእናዎች ለእንደዚ አይነት የለውጥ እንዲመጣ ምን አስተዋጽኦ አድርገዋል እስኪ እንደው ማዕከላቶቹ እንደ መነሻ ማዕከላቶች ሊሆን ይችላሉ ግለሰቦች ከፊት ነው በመምራት ሊሆን ይችላል በእርግጥ ድሮ እንዳሁኑ አዳራሽ የለም ሰው ተገናኝቶ የሚያወራበት ል እኛ ደግሞ ስቱዲዮ ቁጭ ብለን እንደዚህ መድረክ የለም ያለው መድረክ ወይ መስጂድ ወይ ደግሞ መድረሳ ወይ ደግሞ የሀልቃ ቦታ ወይ ደግሞ የዚያራ ሰደቃ ቦታ ነው ለዚህ ደግሞ ድሬ ሸከና ሁሴን ትልቅ ማእከል ነበር እዛ ሄዶ ደረሶች ይቀራሉ ብዙ ሰደቃ የምደረግበት ቦታ ነው የዚያራ ቦታ ነው ግን በባሌ አመፅ ጊዜ በተለይና ሀጅ አደም ዋና ሴንተሩ እዛው ድሬ ሸከና ሁሴን ነው ምስጥር ነበረው ማለት ነው የዕልም ቦታ ብቻ አይደለም የንግድ ቦታ ብቻ አይደለም ጭቆናን የምታገሉበት ወይ ደግሞ የጭቆና ስልትን ወር ደግሞ የትግል ስልትን ምቀርጹበት ትልቅ ማእከልም ነበር ማለት ነው መሰባሰቢያ ቦታ ነበር ማለት ነው ምገናኙበት ምክንያቱም ሁሌ ያደለ የምገናኙ በየአመት ወይ አንድ ወይ ሁለትን ምገናኙ ሶ ለዛ ደግሞ ድሬ ሸከና ሁሴን ለዚህ ትልቅ ማገልገያ ነበር ማለት ነው እግረ መንገድ እስኪ እንደቦና አንሰው ብዙ ጊዜ ድሬ ሁሴን ሲነሳ ኢሜጁ አሁን ላይ ያለው ሚዲያዎችም ራሱ መርጠው የሚቀርጧቸው ነገሮች ያሉ አለ ከሆነ ከሆነ ከበአድ አምልኮ ጋር የተያዘ በማስመሰል ወይ ደግሞ ይሄ ባህሉ ላይ ያተኩራሉ እኔ ይሄ ው ሆን ብሎ የተደረገም ነው ብዬ አምናለሁኝ በተለይ ደግሞ ሰኪላር የሚባሉ ሚዲያዎች ሂደው የትኩረት አቅጣጫቸው ወደዛ አካባቢ ይሄዳል ና አንተ የዞ አካባቢም ልጅነ ጥናቶችንም በደንብ ሰርተሃል ና ስለዛ እስኪ እንደው ስለዛ መካከል ተጽዕኖ ፈጣሪነትን ብለን እስኪ እናንሳ ምን ምን አይነት ሰዎች ሞተዋዋል ማህበረሰቡን ከማነጽ አንጻር አንድ ጓደኛ የአንድ አካባቢ ላይ እየዋራ ነበር ና የዚህ ማህበረሰብ አካባቢ ቦታው እንደው ላለመጥቀስ ብዬ ነው የዚህ አካባቢ ማህበረሰብ ሰላምታውም ይለያል ትግስቱም ይለያል ምናም ምናምን ብሎ ያነሰዋል ምን ይመስላል ምክንያቱ ሲለው እኔ የሚመስለኝ ትላልቅ መሻይኮች ያለፉበት አካባቢ ስለነበር የእነሱ ተጽዕኖ ነው ብያስባለሁ የሌላ ምነት ተከታዮች እንኳን የሚያወሩበት ቋንቋ የሆነ ከሙስሊሙ ጋር ይያዛል ሀ እንደዚህ አይነት መገለጫ ይኖራቸዋል አንዳንድ የውቀት ማካከላቶች ና ምናልባት አንተም በደንብ አካባቢው ስለምታቀው የዛ ቦታ እውነት ይመስላል እስኪ እንደው ሀብቱ ምናምኑ እስኪ እናንሳ በእርግጥ ቅድም መጀመሪያ ላይ እንዳነሳ ነው ይሄ ታስቦበት የተደረገም ይመስላል በተመራማሪዎች በፖለቲከኞች በሚዲያ ሰዎች የተደረገ ይመስለኛል ወደኋላ ተመልሰን ስናይ ምንም ጥርጥር የለውም የዕልም ማዕከል ነበር ሼክ ኑር ሁሴን በነበሩበት ጊዜ የዕልም ማዕከል ነበር ከ ሺህ በላይ ደረሶች እንደነበራቸው ይነገርላቸዋል ብዙ ነው በዛን ጊዜ እንግዲህ አስብ በነገራችን ላይ በኢትዮጵያ ትልቅ የዕልም ማዕከላትን በመገንባት ፈርቀዳጅ ሆነው የምጠቀሱ ሶስት ሰዎች ናቸው አንደኛው የሼክ ዩሱፍ በርከድሌ በተለይ ሱማሌ አካባቢ ሁለተኛው ሼክ አባድር ወይ ደግሞ ኦመር የምንለው ሀራር አካባቢ ሶስተኛው ሼክ ኑር ሁሴን ባሊ አካባቢ እነዚህ ሰዎች ከ12ተኛ ሴንቸሪ እስከ 14ተኛ ሴንቸሪ በተለያየ የኖሩ ዑለማዎች ነበሩ እነዚህ ዑለማዎች ትልቅ ምና ተጫውተዋል የነዛ ዑለማዎች ምን አሁን ዛሬ ላይ አይወሳ ምንነገረን እዛ ላይ የምከበረው የበዓል ከበዓል አንጻር ነው የምንነገረን እንጂ ከሃይማኖት አንጻር ለእስልምና ያበረከቱት ለስልጣን ያበረከቱት ምን ምን ማእከል ላይ ምን ምን አይነት ነገር ላይ ትኩረት እንደምሰጡ ምነግረን ሰው የለም ወይ ደግሞ ጽሁፍ የለም ስለዚህ አመጣጡን ብናየ ወደ ተመልሰን የእም ማዕከላት ነበሩ ምንም ጥርጣሬ የለው በኋላ ላይ ግን እንዴት ነበር ቅድም ተናግር ያለው 18ኛ ሴንቸሪ አካባቢ ዕልሙ ተዳክሞ ነበር ማሕበረሰቡ ከእስልምና ወጥተው ነበር ግማሹ በስሙ እስልምና ነው ተግባር ላይ ለመረመ ይሄ ይመስለኛል አብዛኛው የኢትዮጵያ አካባቢ ላይ የተከሰተ ድርጊት ነው ከዛ በኋላ ግን በአዲስ መልክ እስልምና የዲን የዳዋ ነገር ሪቫይቭ ማድረግ ጀመረ ሪቫይቭ ማድረግ ሲጀምር እንግዲህ ትግሉ ከምንድን ነው ከዚህ ከባህላዊ አምልኮ ጋር ነው እነዛ ጥንት ጊዜ የእልም ቦታ የነበሩ የዕባዳ ቦታ የነበሩ ተቀይሮ ተገኙ ስለዚህ ትግል ነበረ ማለት ነው የምን ትግል የዳዋ ትግል የዳዕዋ ትግል ሲጀመር እንግዲህ ፍሪክሽኖች ይኖራሉ ባህል ከሃይማኖት ጋር መጋጨት ይኖራሉ አንዳንዱ ባህሉን ይዞ ወደ ሃይማኖቱ ይገባል ስገባ ደግሞ ይመስለውና ፕራክቲስ ያደርጋል እንግዲህ የአሁኑ ሚዲያም ሆነ የአሁኑ ጸሐፊዎች ትኩረት የምሰጡት ያንን ነገር ላይ ነው እሴቱን የጥንታዊ እሴቱ ላይ ትኩረት አይሰጡም ባህሉን ይሄ ኢንተርሚንግል የሆነ ነገር የተዋህደ ነገር ላይ ነው ትኩረት የሚያደርጉ በተለይ ደግሞ ከእስልምና የጡ ኤለመንት ላይ ነው ትኩረት የሚያደርጉ ትላንት የንግድ ማዕከል ነበር ትላንት የዕልም ማዕቀል ነበር የዳዋ ማዕከል ነበር ህዝቡ የምገናኝበትና ችግሩን የሚያወራበት ለወደፊቱ አቅጣጫ የሚያስይዝበት ማዕከላት ነበሩ እነዚህ ነገሮች አይወደሱም አይወሩ ሆነ ተብሎ የተደረጉ ነገሮች ይመስሉኛል ድረሻ ሁሴን እንግዲህ ሲነሳኮ የኪን ህንፃው በራሱ በጣም የሚያስገርም ነው በዚህ ዘመን ማለት በዚህ ደረጃ ብዙ ሀገር ላይ ታገ ትችላለ በጣም የገር መኪና ህንፃ ነው ያለው የስትራቴጂካል ንትን ቦታ ነው ያለው ሌላ ውስኪ እንደዛውም ጎረቤት ንሄድና የተወሰነ ነገር ብናነሳደስ ይለኛል ሶፎ ማለም እንዲሁ በራሱ ያም የቦታው አቀማመጡም ዋሻው ምናምን ንላቸው ነገሮች ካለ ምክንያት እንደዛ ይደረጋል ብዬ አላሰብም ና የተወሰነ እስኪ እሱን የምናንሳል እሱንም አሁን ቅድም እንዳልኩት ሰሌክት የሚደረገው ያው የፊዚካል ነገሩ ላይ ነው የውስጡ ሴቱ ላይ ሳይሆን ፊዚካል ነገሩ ሚዲያዎች ዋሻው ምን ውሃው ሲፈስ አይነት ነገርና አንዳንድ ሰሌክት ስለሚደረግ ነው እሱንም እስኪ እናንሳው ሁለቱም የተለያዩ ስለሆነ ላይቼ ነው ስለ ድሬ ሼክ ሁሴን ስናወራ ወይ ደግሞ ስለ አናጅና የዛ አካባቢ ማህበረሰብ አናጅና ብሎ ይጠረዋል ስናነሳ አሚር አብድሸኩርን አለማንሳት አንችልም አሚር አብዱሸኩር ማለት የሀረር አሚር የነበረ እንደምታወቀው ከኢማሙ አህመድ ከዛ በኋላ ከመጡትንትን በኋላ ረዲ ሱልጣኔቶቹ ተዳክሞ ነበር ግን አሚር አብዱሸኩር በአዲስ መልክ ከጀጎሉ ወጥቶ ከሶማሌ ጋር ከኦሮሞ ጋር ዲን እስልምናውን በደንብ ማስፋፋት ዳዕዋው ማዳረስን ተያይዞታል ሴንቸሪ 18ኛ ሴንቸሪ አካባቢ አሁን ላይ የምናገኘውን ድሬሼ ከና ሁሴን ላይ የምገኘው መስጊድ አካባቢ የራሱን መስጊድ ገንብተዋል የዕልም ማስፋፊያነት ለዳዕዋነት እንድጠቅም ማለት ነው ሶ እንደውም ታሪክ ላይ የታሪክ ጸሀፊያን የተለያዩ መረጃዎችን ያስቀምጣሉ አይ መስጊዱ ከዛ በኋላ የነበረ ነው ይላሉ ግን እንደ ጣሊያን ተመራማሪ እንሪኮ ቸሪሎ የሚባል እና ፕሮፌሰር አህመድ ዘካሪያ እንዳስቀመጡት እዛ አካባቢ የተገነባው መስጊድ በአሚር አብዱሸኩር ነው የምለው መደምደማ ላይ እንትን ደርሷል ሌሎቹ ከዛ በፊት ነው ከዛ በኋላ ነው ባህር ላዎች ነው የተሰራ አይ አይደለም በኢንዲጂነስ ኮሚኒቲ የተሰራ የምለው የተለያየ እንትኖች ቢኖሩም ማለት ነው ግን ያም ሆነ ይህ አሚር አብዱሸኩር ትልቅ ምና ነበረው እስልምናን ዳግም በማስፋፋት ከሀረር ጀጎል ወጥቶ እዛ አካባቢ ካሉ ኦሮሞዎች ሱማሌዎች ዘልቆም ደግሞ ወደ ባሌ በመግባት እስልምናን አስፋፍተዋል የተለያዩ መስጊዶችንም ሰርተዋል ዳሬ ላይ ታሪካቸው ማይወራ ሀረር ላይ የሚባሉ ኮሚኒቲዎች ነበሩ አሁን ጠፍተዋል እዛ አካባቢ ሄደ አሁን አሉ መንደሮች አሉ በግንብ የተሰሩ መንደሮች አሉ ብዙ ታሪክ ብዙ አመት ታሪክ ያላቸው መንደሮች አሉ እነዛ መንደሮች በምንድን ነው በማን የተሰራ ብለ ብትጠይቃቸው ማጆሪቲው ህዝብ ባህር ላይ የተሰራ ይልሃል ዛሬ ሀርላ ላይ የትናለው ብለምንጠብቅ ብንጠይቅ አናገኝም ግን ታሪክ ላይ ዋና እርግጠኛ ሆነን የምናወራው ሀርላዎች በስነ ህንፃ ጎበዝ ናቸው በስነ ህንፃ በአርኪቴክቸር ጎበዝ ናቸው እዛ አካባቢ አሁን ላይ የምናገኛቸው የቤቶችም ሆኑ ዛውያዎች በሀርላዎች ናቸው የተሰሩ የምል ግኝታ አለ ማለት ነው ሁለተኛው የሶፍ መር ነው ሶፍመር በጣም አወዛጋቢ ነገር ነው ኔቸርን የያዘ ነው ውስጥ ገብተ ስታዩ ኔቸር የራሱ ኔቸር አለው ሰማይ ይመስላል ወደላይ ዋሻም ወደ ላይ ቀና ብለ ብታዩ ርዝመቱ የሰማይ እንትን ይመስላል ግን ደግሞ ቅርጻ ቅርጽ አለው ይህንም የአላህ ስራ ነው የሰው ስራ ነው ግራ ያጋባሃል ለአላህ ምሳነው ነገር የለም አላህ የሰራው ትክክል ግን ደግሞ የክነጥበብ እንትኖችን እንትኖችን ስታይ የአርት ነገሮችን ስታይ የሰው ልጅ ሳይነካካውም አይቀርም ትላለ እና በዛ ውስጥ ደግሞ ሰባት ጊዜ ወንዝ ያልፋል የወይብ ወንዝ ያልፋል ወይ ባለ ወንዝ ሰባት ጊዜ እየገባ እየወጣ እየሰመጠ እየገባ እንደዛ ሰባት ጊዜ ይታያል ማለት ነው ግን ከዛ ወጣ ብለን ስናየው አርክቴክቸሩን ደግሞ ሲቪላይዜሽን እንደነበረ ያሳየናል አንድ አሚር የሆነ መድረክ ላይ ሆኖ ለተከታዮቹ መልእክት ሲያስተላልፍ ህግጋቶችን ስድነግግ ፍርድ ስሰጥ የምታይበት የህግ የፍርድ የሸንጎ ቦታ ልንለው እንችላለን መድረክ እናገኘዋለን ከዛ ሳይርቅ ደግሞ በአረብኛ የተጻፉ መቃብር ላይ የተጻፉ ቅድም ያልኩት ኢንስክሪፕሽኖች እናገኛቸዋለን ማለት ነው ይህ በቀላሉ የምናልፈው ደምድምን ደግሞ ወደ አንዱ ብቻ ዘን ብለምናየ ነገር ሳይሆን እንደ እስልምና የምንኮራበት ነው የምናፍርበት ነገር ሳይሆን የምንኮራበት ነው የህዝብ ሙስሊሙ በዛ ጊዜ ነበሩ የህዝብ ሙስሊሙ ገጽታ የሚያሳዩ ስልጣን የሚያሳዩ እንትኖት ግብአቶች ናቸው ብዬ አስባለሁ በጣም ጥሩ ምናልባት እንግዲህ እነዚህ ቅድም መግቢያ ላይ እንዳነሳ ነው የባሌን የስነ ጽሁፍ ሀብቱን ታሪኩን በደንብ ለማንሳት እንደው መንደርደራ ይሆናሉ ብዬ ያነሳቸው ሀሳቦች ናቸው በጣም ቆንጆ ነገሮች ናቸው መጨረሻ አካባቢ እንግዲህ ምናልባት ጊዜ በጣም ስላጠረ ነው እንጂ ቀጣይ ስንመጣ ምናልባት እነዚ አይነት ተቋማቶችን ደግሞ በምን መልኩ መጠበቅ አለብን በጥናቱ መረገድ ደግሞ እስከምን ድረስ መሄድ አለብን የሚለው ነገሮች በደንብ የምናነሳ ይሆናል ለዛሬው እንግዲህ አብረን ስለነበር በጣም አመሰግናለሁ ዶክተር ተመልካቻችን እንግዲህ እናንተ ማወራችሁን ቆይታ ስላደረጋችሁ ከልብ አመሰግናለሁ ሳምንት እንግዲህ በሌላ ርዕስ እንገናኛለን እስከዚያው ላችሁበት ሰላማችሁ ብዛ ወሰላሙ አሌይኩም ወረመቱላ ወበረካቱ Oh